ሰላም ጤና ይስጥልኝ ወደ አብረን እንደግ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬ አጠር አድርጌ ማሳያችሁ የኢሜይላችን ፓስወርድ በቀላሉ እንዴት አድርገን እንደምንቀይር ይሆናል ማለት ነው። ኢሜይላችን ከከፈትን በኋላ ሴቲንግ ነው የምንገባው። ይሄ የምታዩት ቀጣይ ኢሜይላችን ስንከፍት ያለው ነው ፕራይመሪ ሶሻል የሚለው ማለት ነው። ስለዚህ እዚች ጋር ሴቲንግ የምትላለች ወይም የግር ምልክቷን ማለት ነው፣ እሷን ክሊክ እናደርጋለን። በነገራችን ላይ ይሄ አፕዴት የሆነው ክሮም ነው። አፕዴት ማድረግ መቻል አለባችሁ። አፕዴት ለማድረግ ከኔም ቪዲዮ ሰርቻለሁ፣ አጭር ቪዲዮ እዛ ላይ ማየት ትችላላችሁ። እቺን ሴቲንግ የምትሏል ወይም ግር ቦክሷን ክሊክ ካደረግን በኋላ ሲኦል ሴቲንግ የምትላለች እሷን ክሊክ እናደርጋለን። ወይ ክሊክ ካደረግን በኋላ እንደምታዩት አካውንትስ ኤንድ ኢምፖርት የሚላለን አካውንትስ ኤንድ ኢምፖርትስ የሚለውን ክሊክ እናደርጋለን። ከዛን እዚህ ጋር በቀላሉ ቼንጅ ፓስወርድ የሚላለን እዚህ ላይ ቼንጅ ፓስወርድ የሚለውን ክሊክ እናደርጋለን። ይሄን ክሊክ ካደረግን በኋላ እንደምታዩት መጀመሪያ አሁን እየተጠቀምን ያለውን ፓስወርድ ወይም ከረንት ፓስወርድ አስገቡ ይለናል ማለት ነው። እኛ መሆናችን ለማረጋገጥ ነው። ሌላ ሰው ሎጊን ሆኖ አግኝቶት ሊቀይርብን ይችላል ማለት ነው። ስለዚህ እኛ መሆናችን ለማረጋገጥ ፓስወርድ አስገቡ ይለናል። አሁን እየተጠቀምንበት ያለውን ፓስወርድ እናስገባለን ማለት ነው። ይሄን አስገብቼ ኢንተር ብያለሁ። ዜን አሁን ኒው ፓስወርድ አስገባ እያለኝ ነው። አዲስ ፓስወርድ አስገባ ይለኛል። ዜን አዲሱን ፓስወርድ አስገባለሁ ማለት ነው። አሁንም ኮንፊርም ኒው ፓስወርድ ነው እያለኝ ያለው እዚህ ጋር አዲሱን ፓስወርድ ከላይ ኒው ፓስወርድ ያልኩት ማለት ነው። እዚህ ጋር አስገባሁት ፓስወርድ በድጋሚ እዚህ ላይ ኮንፊርም አድርጋለሁ ማለት ነው። ይቅርታ ዜን ቼንጅ ፓስወርድ የሚለውን እዚህ ጋር ክሊክ አድርጋለሁ። ዩር ፓስወርድ ወዝ ቼንጅድ ብሎ በዚህ መልኩ አብቶልኛ ማለት ነው። እዚህ ጋር ይሄን ሴቭ ማድረግ የለብንም። ሴቭ ካደረግነው በቀላሉ ሃክ እንደረጋለን። ለሴኩሪቲም ጥሩ ስላልሆነ ሴቭ ማድረግ የለብንም። በየቀኑ ሎጊን እያደረግን ፓስወርድ እያስገባን ብንሄድ ነው መልካም። ኦልዌይስ ሴቭ ከሆነ ግን ማንኛውም ሰው መጥቶ ክሊክ ባደረገው ቁጥር ኢሜይላችን ይከፍታል ማለት ነው። ስለዚህ ይሄን ኔቨር እንላለን፣ ጌት ስታርትድ እንለዋለን ማለት ነው። ስለዚህ በዚህ መልኩ እንትን ብለናል። ዘግተን መውጣት እንችላለን። ኮንቲኒው ካልነው ወደ አካውንታችን ወስደናል። እኔ ግን አልፈልግም። በዚህ መልኩ ቀይረናል ማለት ነው። ሌላ ጊዜ በሌላ ቱቶሪያል እንገናኛለን። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ቻው